እንዴት እንደመጣው እንዳትጠይቂኝ። ለምን? ስለምትናፍቂኝ። አውቀዋለሁኛ አንድ የበደለሽ ሰው ናፍቀሽኛል ቢልሽ ለአንቺ ፌዝ ነው የሚመስልሽ፣ ግን ናፍቀሽኛል። አዎ በድያለሁ በግፍ ደግሞም ናፍቀሽኛል በጥፍ። ማርያምን ማርያምን የምሬን በስቷል መናፈቄ። የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ በአገሩ ብከንፍ እንኳን ብበር ተከፍቶ ያለው ቆለፍኩት ያልኩት በር። ቀን የከረቸምኩት ሌት በምን ከፈትኩት። በሌሊትሽ መጣሁ ዓለሜን ስላጣሁ ከትናንት የባሰ እንደማጣሽ ሳስብ በደሌን አየሁት እጥፍ መውደድ ሲስብ። አንቺ የዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ። አሁንም ፀሐይዋን ከተትኳት ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣሁ የበደለ ዓይኔን እንዳታይኝ ብዬ በጨለማ መጣሁ። ደረስኩኝ ከደጅሽ መፍራቴ በነነ እሳይ አገኘሁሽ ናፍቆቴ ሰው ሆነ። እከንፋለሁ እከንፋለሁ ይኸው ስደርስም አልሳምሽኝ። አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ ናፍቅሽኝ። አጥፍቻለሁ አዎ በድያለሁ አዎ መውደዴን ቀብሬ አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ።